ኢትዮፒካሊንክ ቀደምታችሁ አላችሁት እስከ 10 ሰዓት ድረስ ደግሞ አለን። እሺ ኢንፎቴመንት ጉዳዮቻችንን እስቲ በጣም ጥሩ ወደ ንባቡ ከመሄዳችን በፊት የሰሞኑ ጉዳይ እናንሳ። የቤሩቱ ፈንዳታ ከኛም ብዙ ዜጎቻችን ህይወት እንዳለፈ ሰምተናል። እንግዲህ የሟቾች ቁጥርም እየጨመረ ነው። ከ170 በላይ ሆኗል ተብሏል አይደል? እንደዛ ሆኖ 170 አዎ። በጣም ከባድ ፈንዳታ ነው በሊባኖስ ዋና ከተማ ቤሩት መሃል ከተማው ላይ ወደቡ እዛው ወደው አቅራቢያው ላይ የፈነዳውና እንግዲህ ብዙ ሲባል ነበር ሰሞኑን። የአሞኒየም ናይትሬት የሚባለው ንጥረ ነገር ነው ተከማሽቶ የነበረው ወደቡ ላይ ያ የፈነዳው። እንግዲህ ለ7 አመታት እዛ ወደብ ላይ የቆየ ነው። ይሄ 2750 ቶን የሚመዝነው ያ ማለት 27000 ኩንታል እንደማለት ነው። በጣም ብዙ ነው። ከመርከብ ላይ በዛ ያልፍ ከነበረ መርከብ ላይ የተወረሰ ነው። እንግዲህ ያው በአጠቃቀም ችግር እንግዲህ ያ ተፈጥሯል። ወደ ሞዛምቢክ ይሄድ የነበረ ነው ተብሏል። ለማዳበሪያነትም ለሌሎች ነገሮችም ጥቅም ላይ የሚውል ነው። ብዙ ሪፖርቶች እንግዲህ እየወጡ ነው። አደጋው ከደረሰ በኋላ ብዙ ሀገራትም ኢትዮጵያን ጨምሮ ከጎናችሁ ነን እያሉ ይገኛሉ። ስለ ፈንዳታው መጠን ነው የምናወራው። ይሄ እንግዲህ በቅርብ ጊዜያት በሰው ሰራሽ ሁኔታ ካጋጠሙ ፈንዳታዎች ወደር የሌለው ነው የተባለለት ነው። ደግሞ ብዙ ቪዲዮዎችም ሰዎች ቀርጸውታል። ምክንያቱም መጀመሪያ ላይ ሌላ የፈነዳ ነገር ስለነበረ ጭስ ስለነበረ ያንን እየቀረጹ ነበር ሰዎች። ከዛ በኋላ እንግዲህ ፈንዳታውን አይተውታል። ያ ፈንዳታው ደግሞ አንዱ ትልቀቱን የሚያሳየው 124 ሜትር የሚሰፋ ዲያሜትር ያለው ጥልቀት ጉድጓድ ፈጥሯል ወደ ጎን ማለት ነው። ይሄ በጣም ትልቅ ስቴዲየም የሚያክል እንደማለት ነው። እንግዲህ ምን ያህል ከባድ ኢምፓክቱ ደግሞ ምን ያህል እንደሚረዘም አስበው። ጉድጓዱ ምን ያህል ካደረገ ግፊቱ እንደዚህ ግፊቱ በቪዲዮዎቹ ላይም ታይቷል። ለምሳሌ ዝነኛ ቪዲዮ አንዱ የነበረው ሙሽሮች ፎቶግራፊ ተነሱ። አዎ የነበረው ፈንዳታ ነው። ድምጹ ቅድሚያ ይሰማና ከአንድ ሰከንድ በኋላ ደግሞ ያው ድምጽ ቀድሞ ስለሚመጣ ያኛው ክትር ነገር አይሰማም። ሲያረጋቸው ግን ካሜራን ሹ የወደቀም ቢሆን የተወሰነውን ምስል ይዞታል የደረሰውን ውድመት። ይሄ እንግዲህ በጣም ከባድነቱን ለመግለጽ በብዙ ነገር ማየት እንችላለን። እንግዲህ መጀመሪያ ላይ መጠነኛ ሰዓት ነበር የተነሳውና 10 ሰዓት አደጋ ሰራተኞችም ገብተው የማጥፋት ስራ ላይ ነበሩ። እንግዲህ እንደተገመተው ግን ያ ዝም ብሎ በራሱ ጊዜ አይቀጣጠልም አይፈነዳም። ይሄ አሞኒየም ናይትሬቱ ግን የመጀመሪያ የተነሳው እሳት ሙቀት እየፈጠረ በኋላ ላይ ለዛ ለትልቁ ፈንዳታ ምክንያት ሆኗል ተብሏል። ያ የማጥፋት ስራ እየተሰራ ያለ ነው። በ12 ሰዓት ከ08 ደቂቃ ላይ አመሻሽ ላይ ከትላንት ወዲያ ያ በጣም አስደናቂው በጣም አስገራሚ እና አስደንጋጭ ፈንዳታ የተከሰተው እንግዲህ የድምጹ አጠቃላይ ስሜቱ ድምጹንም ንቅናቄው የአሜሪካ ጂኦሎጂካል ሰርቬይ 3.3 በሪክተር ስኬል ተለክቷል ብሏል። መንቀጥቀጡ የፈጠረው ማለት ነው። የዮርዳኖስ ሴስሞሎጂካል ኦብዘርቫቶሪ ደግሞ 4.5 አድርሶታል። ምን ያህል እንግዲህ የሚያነቃንቅ እንደነበረ ነው። ቆጵሮስ ድረስ ተሰምቷል 240 ኪሎ ሜትር በጎረቤት ሀገር በሰሜን እስራኤልም ያንን ድምጽ ሰምቷል። እንግዲህ በ10 ኪሎ ሜትር ርቀት ላይ ያሉ ቦታው መንጻዎችን መስተዋቶች በሮች እንደዚህ እስከ መገነጣጠል መንገድ ላይ የሚሄዱትን መኪኖች እንደዚህ እስከ መጉዳት ደርሷል። ምን ያህል ከባድ እንደሆነ መገመት እንችላለን። ብዙ ሰዎች ተፈናጥረው ወድቀዋል በድምጹ ኃይለኝነት። በሺዎች የሚቆጠሩ ደግሞ የጆሮ ህመምም
ደርሶባቸዋል። ድምጹ በጣም አስደንጋጭ ስለነበረ ያው ሶስት መቶ ሺህ በላይ ሰዎችም ቤት አልባ ሆኗል ተብሏል። እዛው ወደቡ አካባቢ የነበሩ ብዙ እቃዎችም ወድመዋል። መርከቦች ጉዳት ደርሶባቸዋል። 15000 ቶን እህል ወድመዋል ተብሏል። እንግዲህ 150000 ኩንታል እህል ማለት ነው። እዛው ወደቡ ላይ ነበሩ በጣም ብዙ ነገሮች ናቸው የወደሙት። አጠቃላይ ከ10 ቢሊዮን ዶላር በላይ ነው ጉዳት ያደረሰው። የከተማው ከ90% በላይ የሚሆኑ ሆቴሎች ጉዳት ደርሶባቸዋል። ይሄን መገመት እንችላለን ተጽኖ እንደፈጠረ። አዎ በቃ መስተዋቱ ያልተሰበረበት ቤት ህንጻ ማግኔት ከተማውስ በጣም ከባድ ነበር። በአንድ ኪሎ ሜትር ርቀት ላይ የነበረው ሴንት ጆርጅ የሚባለው ሆስፒታል ከፍተኛ ውድመት ነው የደረሰበት። ብዙ ዛው ውስጥ የነበሩ ታካሚዎች የሞቱም አሉ። ደግሞ ወደ ሌላ ሆስፒታልም መወሰድ ነበረባቸው። አንድ ሰርሶክ የሚባል ሙዚየምም ጉዳት ደርሶበታል። የተወሰኑ የነዚህ ስዕል ውጤቶቹ ተጎድተዋል ተብሏል። እዛ አካባቢ ያሉ የተለያዩ ኤምባሲዎችም ጉዳት ደርሶባቸዋል። መርከቦች እንዳልኩ ሰውም የሞተባቸውም አሉ። አጠገብ በዛ አቅራቢያ የነበሩ እና እንግዲህ የፍንዳታው መጠን ምን ያህል ከባድ እንደሆነ የሚያሳይ ነው። አንድ የህል የምግብ ዘይት ይዞ የነበረ መርከብም ወድሟል ከነ ከያዘው ዕቃ ጋር ጭምር። የከተማው ትልቁ አውሮፕላን ማረፊያ የራፊ ካሪሪ ኤርፖርት 10 ኪሎ ሜትር ርቀት ላይ ነበር የሚገኘው። የሱም የተርሚናሉ የተለያዩ መስቶቶች በሮች እንደዚህ ጉዳት ደርሶባቸዋል። በጣም ከባድ ፍንዳታ ነው ይሄ። እንግዲህ 2750 ቶን የአሞኒየም ናይትሬት ሲፈነዳ እንግዲህ ባለሙያዎች ሲገምቱ ይሄ ማለት 1155 ቶን ፈንጂ ማለት ነው፣ ተቀጣጣይ ቲኤንቲ እንደማለት ነው ብለዋል። ይሄ እንግዲህ 1 ቶን ቲኤንቲ ሲፈነዳ ምን ያህል ጉዳት እንደሚያስከትል መገመት እንችላለን። ይሄ 1155 ሲሆን ደግሞ ማሰብ ነው። ሰብሰብ ሲል ደግሞ ግፊቱ ይባስ ደግሞ ይጨምራል በጣም። አዎ በጣም ከባድ ነው የሚሆነው። እንግዲህ በሰው ልጅ በቅርብ ጊዜ ከተጣሉ ቦምቦች እንግዲህ ይሄ ከአቶሚክ ቦምብ ውጭ ከሆኑ ማለት ነው፣ ወይም ከኒኩሌር ቦምቦች እንደዚህ ውጭ ከሆኑት ይሄ ከፍተኛው ፍንዳታ ያጋጠመው ትልቁ መሳሪያ የአሜሪካ የዛሬ 3 አመት የሞከረችው ነው። GBU 43 ማሲቭ ኦርዲናንስ ኤር ብላስት የሚባለው ነው። 18000 በቶን 9.35 ቲኤንቲ የፈንጂው ማለት ነው። 9.35 ቶን ነው ትልቁ ፍንዳታ የነበረው ኃይሉ የነበረው። እንግዲህ ከዛ ምን ያህል እንደሚበልጥ አስበው። ወደ 1% እኮ ነው ይሄኛው። አዎ ይሄ 9 ነው፣ 9 ቶን ነው። ያኛው 1100 ቶን ነው። በጣም ከፍተኛ ነው። ልዩነት አለ በጣም። አዎ ግን አጠቃላይ የሰው ልጅ ለእንደዚህ ለጦር መሳሪያነት ከተጠቀመባቸው አንጻር ግን ሲታይ በጣም አነስተኛ ነው። ትልቁ የሚባለው ሂሮሺማ ላይ የዛሬ 75 አመት የወደቀው ቦምብ ነው። እሱ እንግዲህ እንደ ፈንጂ በዚህ ካሰብ ነው 15000 ቶን ገደማ ነው። አሁን ትላንት የነበረው ከትላንት ወዲያ የነበረው ፍንዳታ አንድ አስረኛ ነው ማለት ነው። ስለዚህ ሂሮሺማ ላይ እንግዲህ ምን ማአት እንደወረደ መገመት እንችላለን። ከዛኛው 10 እጥፍ ማለት ነው። ከቤይሩቱ በጣም ከባድ እንደነበረ ነው እጥፍ ነው የነበረው። አሁን እንግዲህ ጉዳቱን ማየት እንችላለን። ግን በአጠቃላይ የነበረው የድምጹ አጠቃላይ ጉዳቱ በጣም ከፍተኛ ነው። ከዚህ በፊት በቻይናም በአሜሪካም እንደዚህ አይነት የአሞኒየም ናይትሬት ፍንዳታዎች አጋጥመው ያውቃሉ። ግን የዚህን ያህል መጠን ያልነበራቸው ናቸው። በፍንዳታ ግን ካየን ያው ሁሌ ብዙ ጊዜ ይባላል ይሄ የታምቦራ ተራራ ፍንዳታ ኢንዶኔዥያ ውስጥ የተከሰተው ከ200 ዓመት በፊት ገደማ። ያኔ እንግዲህ የደረሰው የእሳተ ገሞራ ፍንዳታ ነው። የተፈጠረ አደጋ ነው። ያ በዛ ብዙ አቅራቢያ የነበሩ ደሴቶች ሙሉ በሙሉ ነው የወደሙት።
ከ70000 በላይ ሰዎች ነበሩ የሞቱት። ከዛ በኋላም በድርቅ ምክንያት ያ ፈንዳታው ባስከተለው አጨልሞ እንዳለ አካባቢውን በድርቅ ብዙ ሰዎች ሞቷል። ደሙም ከ3000 ኪሎ ሜትር በላይ አልፎም ጭምር የተሰማ ፈንዳታ ነው እና አንተልክ ነበር በቃ። አዎ እንደዚህ ዓለምን ሁሉ የዞረ ተዞሮ የተሰማ ፈንዳታ ነው ይባላል በታሪክ። እሱን ሚስተካከል የለም ነው የሚባለው። ከሱኛው አንጻር ሲታይ ከማውንት ታምቦር አንጻር ሲታይ ይሄኛው በጣም አነስተኛ ነው። ምክንያቱም ከ1000 እጥፍ ያነሰ ነው የሚሆነው የቤሩቱ። ያኛው በጣም አንተልክ ነበር ማለት ነው። በጣም ግዙፍ ነው ግን ይሄኛው በጣም አስገራሚ ነው። እሺ እሺ አጥር ያለ ነገር እናንብ። እሺ ምናነሳው መጽሐፍ የህይወቴ ታሪክ ነው። ጸሐፊው ተክለ ጻድቅ መኩሪያ ናቸው። ተክለ ጻድቅ መኩሪያ ማናቸው? ተክለ ጻድቅ መኩሪያ በጣም የታወቁ የታሪክ ጸሐፊ ናቸው። በርካታ መጽሐፍትን ያቀረቡ ናቸው። ከታሪክ ጸሐፊነታቸው ባሻገር ግን በተለያዩ የመንግስት ኃላፊነቶችም ያገለገሉ ነበሩ። በትምህርት ሚኒስቴር ሰርቷል። የምድር ባቡር መቆጣጠሪያ ዋና ጸሐፊ ዲፕሎማትም ሆኖም ደግሞ በፓሪስ ኢትዮጵያ ኤምባሲ ዋና ጸሐፊ ሆነው አገልግሏል። በዩጎስላቪያ አምባሳደር ነበሩ። በኢየሩሳሌምም እንደዚሁ የቆንስሉ ኃላፊ ሆነው አገልግሏል። በሚኒስትርነት ደግሞ በትምህርት ሚኒስትር ሆነው የባህል ሚኒስትር ሆነው ያገለገሉ ሰው ናቸው። የታሪካዊ ቅርስ አስተዳደር የበላይ ኃላፊም ነበሩ። በሚኒስትር ማዕረግ ብዙ ኃላፊነቶችን የወሰዱ ብዙ ሽልማቶችም ያገኙ የታሪክ ሰው ናቸው። የሚታወቁ መጽሐፍት አሏቸው። በተለይ ኢትዮጵያ ታሪክ ላይ ያተኮሩ ከኢትዮጵያ ታሪክ ከአጼ ይኩኖ አምላክ እስከ ልብነ ድንግል፣ ከአጼ ልብነ ድንግል እስከ አጼ ቴዎድሮስ፣ ከአጼ ቴዎድሮስ ከቀዳማዊ ኃይለ ሥላሴ እነዚህ መጽሐፍቶቻቸው ይታወቃሉ። በጣም ብዙ የኢትዮጵያ ታሪክ መጻፍትን የጻፉ ናቸው ተክለ ጻድቅ መኩሪያ። ይሄው ታሪክ ደግሞ በጣም በጣም ቆንጆ መጻፍ ነው። ከአራት አመት በፊት ነበር በልጆቻቸውና በልጅ ልጆቻቸው የታተመው። ያው አሁን በሆቴሉም እሳቸውን ካለፉ ከብዙ ጊዜ በኋላ ነው የታተመው መጻፉ። ስለዚህ ምን እናንሳ መሰለ? ብዙ በጣም የሚነሱ ብዙ ነገሮች ናቸው መጽሐፉ ያዘው። ግን አንደኛው ጉዳይ እሺ በ19 30ዎቹ አጋማሽ የሆነው ነገር የሚተርኩበት ነው። ምን ይላሉ? በ1927 እስከ 1933 ዓመተ ምህረት ድረስ በውስጥ አርበኝነት በስደት ላገለገሉ ኒሻን ለመስጠት ቀኑ ተወስኖ ነበር። በዚህም ቀን ቢሮ ዝግ ሆኖ በጃን ሜዳ የተንጣለለ ታላቅ ድንኳን ተተክሎ ግርማዊ ንጉሰ ነገስት መሳፍንትና መኳንንት ሚኒስትሮችና የጦር መኮንኖች ተሰብስበው ነበር። እኔ ግን በምንም አይነት የመሸለም ተስፋ የለኝም በማለት በዚህ ቢሮ በተዘጋበት ቀን በቅርብ ጊዜ በተሰጠችኝ የባሊላ መኪና ወደ ገፈርሳ ሄጄ አየር ለመለወጥ ፈለኩ። ብቻዬንም ከመሄድ ብዬ አቶ ተመስገን ገብሬን ከቤቱ አስነሳውና ሽርሽር ልውሰድህ አልኩት። ዛሬ በጃን ሜዳ ኒሻን ለማደል ታላቅ ስብሰባ ይደረጋልና እናለበት ወደዚህ ሄደን ብናይ አለኝ። ምን ያደርግልናል ብለው ግድ የለም ለማናቸውም እንየው ባክ ብሎ አባበለኝና አብረን በባሊላዋ መኪና ወደ ጃን ሜዳ መራን። ያን ጊዜ አልገባኝም እንጂ በኋላ እንደተረዳሁት ተመስገን ስደተኛ ስለሆነ ምንም ቢሆን መሸለሚያ አይቀርም ብሎ ነው። ለኔ ግን ምንም የገለጸልኝ ነገር የለም። እንደተቻለ ጃንሆይ ወዳሉበት ጠጋ ብዬ ስቆም አቶ ተመስገን ከስደተኞች ጋር ሄዶ ተደባለቀ። ጃንሆይ በድንኳኑ በራፍ ከተለመደው ከፍተኛ ዙፋን ላይ እንደተቀመጡ ግራ ቀኝ መሳፍንቱና መኳንንቱ ሌሎቹም እንደየማዕረጋቸው ተቀምጠዋል። የቀረው አርበኛና ስደተኛው ከሜዳው ላይ ፈሷል። ጸሐፌ ትእዛዝ ወልደ ጊዮርጊስ ከጃንሆይ ፊት ቆመዋል። ከዛ ትንሽ ራቅ ብሎ ኒሻኑ በየማዕረጉ ከተቆለለበት አጠገብ አቶ ገብረ ወልድ እንግዳ ወርቅ ቆመዋል። ከዛ በጃንሆይ ፊት ለፊት ወደ መሬት ወርዶ ሻለቃ መርዕድ መንገሻ የስም ዝርዝር ይዞ ቆመዋል። ሽልማቱ እንደሚታወሰኝ በግርማዊ ተቴጌ በጨጌ ገብረ ጊዮርጊስና በልዑል ካሳ ተጀምሮ ቀጠለ። ከታች ሻለቃ መርዕድ የተሸላሚውን ስም ሲጠራ አቶ ገብረወልድ ተገቢውን ኒሻን ከጠረጴዛው ላይ አንስተው ለጸሐፊ ትእዛዝ ያቀብላሉ።
ጻፊ ትዛዝ ደግሞ ለጃንሆይ ይሰጡና ተሸላሚው እጅ ነስቶ ከጃንሆይ እጅ ይቀበላል። በዚህ አይነት አንዱ ሲጠራ እየቀበለ እየቀረበ ሲቀበል እንደዚሁ ይያለ እየቀጠለ መጣና ወሬ ብቻ ለማየት ሄድኩትን እኔን ተኩለ ጻድቅ መኩሪያ ብሎ ሲጣራ ያልጠበቅኩት ነገር ስለሆነ ክው ብዬ እንደቆም ቀረው። ከኋላ ያሉት ሰዎች ሂድ እንዴ ሂድ እንጂ ምን ሆነ ነው ሲሉኝ ከቆንኩበት ተነቃንቄ ደረጃውን ሽቅብ ተራምጄ ከጃንሆይ ፊት ስቆም ሜዳዮቹ ያሉበትን ትንሽ የቆዳ ቢጤ ሳጥን ሰጡኝ። እጅ ነስቼ ተቀብዬ ተመለስኩ። በዚህ ጊዜ አቶ ተመስገን ገና አልተጠራ። ሳጥኗን ቀስ ብዬ ከፍቼ ስመለከታት በውስጧ የአምስት ዓመትን የውስጥ አርበኝነትን የሚያመለክተው ባለ አምስት ዘንባባ ሜዳይና ካርት ቪትስ በመሰለ ቁራጭ ወረቀት ላይ ስሜ ተጽፎ አየሁት። ሰዎች አውጣና ከደረት አድርገው ብለው ጎትጉተው ነበር። እኔ ግን ሳጥኗን ከነ ሜዳዩ በኪሴ አድርጌ እጄን አጣምሬ ወሬ ማየቴን ቀጠልኩ። የማደሉ ጉዳይ ከተሸላሚው ብዛት የተነሳ እስከ 7 ሰዓት የቆየ ይመስለኛል። እዛው እንዳለው አቶ ተመስገንም ተጠርቶ ተሰጠው። ከዛ ተሸላሚው አልቆ ወደ የቤቱ ሲበተን ካቶ ተመስገን ወደ ቤታችን ተመለስን። እቤቴ እንደደረስኩ ሜዳዩን ይያገላበትኩ አርበኛም የውስጥ አርበኛም ስደተኛም አይደለው በምን ምክንያት ተሸለምኩ በማለት መንፈሴ ረፍታጣ። እስረኛነት አያሸልምም ከውስጥ አርበኞች ጋርም አልፎ አልፎ ስለአገር ጉዳይ መወያየቱ ሊያሸልም አይገባም ይላልኩ ከራሴ ጋር ስነጋገር ቆየውና መጨረሻውን ለሰጡኝ መመለስ አለብኝ ብዬ ወሰንኩ። ስለዚህ ከስምንት ቀን በኋላ ሜዳዩን በኪሴ እንዲያስኩ ወደ ጽፈት ሚኒስቴር ሄድኩ። አሳቢም ለሚኒስትሩ ለጻፈው ትዛዝ ወልደ ጊዮርጊስ ለመስጠት ነበር። እሳቸውም ወደ ትምህርት ሚኒስቴር ከተመለሱ ቀን ጀምሮ አጋጥሞኝ እጅ በነሳው ቁጥር ፊታቸውን ጠምዝዘው በመሄድ ፈጽሞ ፊት ነስተውኝ ስለነበር በዚህም ላይ ወደ ሳሎኑ በቅብል ከባድ ከባድ ባለስልጣኖች ሳሎኑን ሞልተው ታየው። መጠበቁም ዋጋ እንደሌለው ተገንዝቤ ወደ ኋላ የተመለስኩና ወደ አቶ አካል ወርቅ ቢሮ አዘገምኩ። እዛም ያለ ምንም ችግር አንኳኩቼ የገባው ከሰላምታ በኋላ ምን እግር ጣለ ሲሉኝ ሜዳይን ከኪስ ያውጥቼ ከፊቱ አስቀመጥኩና ይሄን ለመመለስ ነው የመጣሁት አልኩት። እሱም ምን ነው አነሰህ እንዴ ቢለኝ አረው በስቶብኝ ነው ብዬ መለስኩ። እንዴት አለኝ እኔ አርበኛም ስደተኛም የውስጥ አርበኛም አይደለሁምና የተሰጠኝ በስተት ይመስለኛል አልኩ። አይ አንተ ደሞ በስተት የሰጠናቸው አንመልስም ብለው አስቸግረውናል። አንዳንዶቹ ደሞ አነሰም ብለው ያኮረፉ አሉ። አንተ ደሞ በዛብኝ ወይም በስተት ነው ልመልስ ትላለህ እንዴ አለኝና ቀጠል አድርጎ ላንተ የተሰጠ በስተት አይደለም ጃንሆይ ራሳቸው በአንድ ምክንያት ይሸለም ብለው ስላዘዙ በውስጥ አርበኝነት ውስጥ ተመድቦ ይሰጠው ተብሎ ነው አለኝ። በእውነቱ በውስጥ አርበኝነት ድርጅቱ ሳልኖር ከጣሊያኖቹም ነገር ወይም ሰነድ ሰርቄ ለአርበኞች ሳላቀብል ይሄን ሜዳ ሽልማት ብዬ መቀበሉ በጣም ይቀፈኛልና የኔ ምርጫ መመለሱ ብቻ ነው ብዬ ገተሩ። ከዚህ በኋላ ደህና ተወውና ሂድ እኔ ከክብር ጻፈይ ተዛዝ ጋር እንነጋገርበታል ብሎ አሰናበተኝ። ከዚያው ዲ ስለዚህ ሜዳይ ምንም ድምጡ አልተነሳም። በሰሞኑም ወይም ካንድ ወር በኋላ ይመስለኛል አንድ 10 ሚሊዮን የፍልስፍና ሐሳቦች አዘጋጅቼ ለአዲስ ዘመን ጋዜጣ ስልክ ከ10ው አንዱ የማይገባህን በሰጠው ጊዜ የሚገባህን ካስቀሩብህ የበለጠ ልትቸገርበት ይገባል ሚል ነበር። ይሄን ያጻፈኝ ማንም ሰው ቢሆን የማይገባውን ኒሻንም ሹመትም ስጦታም ቢያገኝ በመደሰት ፈንታ የሚገባውን እንዳስቀሩበት ያህል በነገሩ መቸገርና አልቀበልም ማለት አለበት ለማለት ነው ይላሉ ተክለ ጻድቅ መኩሪያ። በጣም ደስ የሚል ታሪክ ነው። ኢትዮፒካሊ ኢትዮፒካሊ